ጤና ይስጥልኝ። ይህ ባላገሩ ቴሌቪዥን ነው። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት በሰላም በጤና አደረሳችሁ። ባላገሩ ቴሌቪዥን በዓሉን በሰላም በጤና እንድታሳልፉ ይመኛል። ይህ ደግሞ በባላገሩ ቴሌቪዥን ተዘጋጅቶ የሚቀርብላችሁ የእናቶች ጊዜ ነው። ዛሬ ደግሞ የእናቶች ጊዜ ልዩ የገና በዓል መሰናዶን ነው ይዘንላችሁ የቀረብ ነው። እናቶችን እናነሳሳለን፣ እናቶችን እናወድሳለን፣ እናቶችን እናመሰግናለን። እንደሚታወቀው እንግዲህ የገና በዓል በኦርቶዶክስ ቤተክርስቲያን ቀኖና መሰረት ከዘጠኙ አብይ በዓላት መካከል አንዱ ነው። በሀገራችን የገና በዓል የበዓላት ሁሉ በኩር ትልቅ የምስራች ያለበት በዓል በመባል በደማቅ ስነስርዓት ነው የሚከበረው። እንግዲህ በገና በዓል ህዝበ ክርስቲያኑ ዳቦ ደፍቶ ጠላ ጠምቆ ንጹሁን ለብሶ ከዘመድ ከአዝማድ ጋር በዓልን በጥሩ ሁኔታ ማሳለፍ እንግዲህ የተለመደ ነው። ዛሬ በእንዲህ መልኩ እኛ በዓልን ስናከብር ደግሞ በዱር በገደሉ ውርጭና ሀሩሩ እየተፈራረቀባቸው የሀገር ሉዓላዊነትን ለማስከበር መስዋዕትነትን እየከፈሉ ለሚገኙት ለጀግናው የኢትዮጵያ መከላከያ ሰራዊት በባላገሩ ቴሌቪዥን የእናቶች ጊዜ ዝግጅት ክፍል ያለንን ልባዊ አክብሮት እንገልጻለን። የተጀመረው የድል ጉዞ ተጠናቆ ደግሞ በቅርቡ እንደምናይ ተስፋ አለን። ለዚህም የእናቶች የደጀን አጋርነትና ጸሎትና ምልጃ አይለያችሁም። እናከብራችኋለን፣ እናመሰግናችኋለን። ክብር ለጀግኖቻችን፣ ድል ለሰራዊታችን፣ ሰላም ለኢትዮጵያ ሕዝብ። ክቡራትና ክቡራን የባላገሩ ቴሌቪዥን ተከታታዮች፣ እንግዲህ በዛሬው የእናቶች ጊዜ ልዩ የገና በዓል መሰናዶ ከኛ ጋር አብረው የሚያሳልፉ እንግዶችን ጋብዘናል። እንግዶቻችንን በቅድሚያ ላስተዋውቃችሁ። የሰባዎቹ መጨረሻና የሰማኒያዎቹ የሙዚቃ ፈርጦች ከነበሩት አምስቱ እርጎዬዎች መካከል ብርቱካን ዱባልና የብርቱካን ዱባልያ ልጅ እሷ ደግሞ የዘጠናዎቹ ፈርጥ ድምፃዊት መሰሉ ፋንታሁን፣ ጋዜጠኛ መሳይ ወንድሜነ። መሳይ በኢትዮጵያ ብሮድካስት ሚዲያ ውስጥ ከሚታወቁ ጋዜጠኞች መካከል ይጠቀሳል። ከሬዲዮ የዘፈን ምርጫ፣ ዜማና ዜመኞች፣ ዜማ በየፈርጁ፣ የብዕር ትሩፋትና የኤችአይቪ የቀጥታ ስርጭት ውይይትን የመሳሰሉ ፕሮግራሞችን እንግዲህ በማዘጋጀት ነው መሳይ የሚታወቀው። በኢትዮጵያ ቴሌቪዥን ደግሞ በእሁድ መዝናኛ አርሂቡ ፕሮግራሞች ብዙዎች ታውቁታላችሁ ብለን እናምናለን። ከ2011 ዓ.ም ወዲህ ደግሞ እንግዲህ በግሉ ማን ከማን ከመሳይ ጋር በተሰኘ የቴሌቪዥን ቶክ ሾው ላይ አዘጋጅና አቅራቢ በመሆን ይታወቃል። ሌላዋ እንግዳችን ደግሞ ወይዘሮ ስንዱ ጌታቸው ወልደ ጊዮርጊስ ይባላሉ። የአራት ልጆች እናትና ስምንት የልጅ ልጆችንም አይተዋል። በእናቶች ዙሪያ ብዙ ስራዎችን ሰርተዋል። በሆቴልና ቱሪዝም ዘርፍ ሰፊ ልምድ አላቸው። በድርጅታቸው ብጡል የሆቴልና ቱሪዝም አማካሪ ድርጅት እንደዚሁም በባህልና ቱሪዝም ሚኒስቴር የሴቶች ፎረም ሰብሳቢነታቸው አማካኝነት እናቶችን ማመስገን፣ ለሰሩት ስራ እውቅና መስጠት አለብን በሚል ሀሳብ በ2011 ለ60 በህይወት ላሉ እናቶች እውቅና እንደዚሁም ለ34 በህይወት ለሌሉ እናቶች እናቶቻችንን በጋራ እናመስግን በሚል ፕሮግራም አዘጋጅተዋል። ላለፉት 2 ዓመታት እንግዲህ በተለያዩ ምክንያቶች በተለይም ከኮቪድ ጋር በተያያዘ ፕሮግራሙ ባይቀጥልም የያዝነውን 2014ን ጨምሮ በየዓመቱ የሚቀጥል የእውቅና ፕሮግራምን ያዘጋጃሉ። እንግዲህ እንግዶቻችን ጥሪያችንን አክብራችሁ ስለመጣችሁ እጅግ አድርገን እናመሰግናለን። በእናቶች ጊዜ ዝግጅት ክፍል ስም እንኳን አደረሳችሁ። በዓሉ የሰላም እንዲሆንላችሁ እንግዲህ እንመኛለን። እግዚአብሔር ይስጥልን። ዛሬ ይህንን ፕሮግራማችንን በባህላዊ ሙዚቃ የሚያደምቁልን እንግዲህ የጥለት የባህል ቡድኖች ናቸው። እንኳን አደረሳችሁ። እንኳን መጣችሁልን። ላስተዋውቃችሁ እንግዲህ በከበሮ ትርሲት ገብረ እግዚአብሔር አለች፣ መሰንቆ ቻሌ በቀለ፣ ክራር የሚጫወትልን የዓለም ዘውድ ንጉሴ፣ ቤዝ በረከት ባዩ፣ ዋሽንት ሙሉ ብርሃን አሰፋ ናቸው። እናመሰግናለን። እንግዲህ በዓሉን ደመቅ እንደምታደርጉልን ተስፋለን። ክቡራትና ክቡራን ተመልካቾቻችን፣ እናንተም ከኛ ጋር ሆናችሁ ፕሮግራማችንን እንድትከታተሉ ስንጋብዛችሁ በታላቅ አክብሮት ነው። ዛሬ ፕሮግራሙን እየመራው እኔ ሮማን ተገኝ፣ እንደዚሁም ከኔ ጋር ፕሮግራሙ በማቅረብ ደግሞ አስቴር አለማየሁ አለች። ጥሩ ጊዜን በቤታችሁ እንድታሳልፉ እንመኛለን። መልካም በዓል። ነቃ ነቃ ብላችሁ ከባላገሩ ቴሌቪዥን ጋራ
መልካም የገና በዓል እንመኛለን። ቡና እንጠጣለን፣ እንጫወታለን። ጠለቴ ባህል ቡድን ደግሞ አሲና ገና ይለናል። መልካም በዓል። በባላገሩ ቴሌቪዥን የእናቶች ጊዜ ልዩ የገና በዓል እየተከታተላችሁ ላላችሁ ውድ ተመልካቾቻችን፣ በተለይም ለክርስትና እምነት ተከታዮች በዓሉ የሰላም የጤና እንዲሆንላችሁ አሁንም በድጋሚ እንመኛለን። እንግዲህ የዛሬው የአውድ ዓመት እንግዶቻችን እንግዲህ በተለያየ የህይወት ጎዳና ውስጥ ያለፉ እንደመሆናቸው ዛሬ በእናቶች ዙሪያ ብዙ ነገር ያወጉናል፣ ያጫውቱናል ብለን ተስፋ እናደርጋለን። እናንተ ውድ ተመልካቾቻችንም ፕሮግራማችንን እስከ ማብቂያው እንድትከታተሉ እንግዲህ ስንጋብዝ ይህ ጨዋታ እንዳያመልጣችሁ ነው። አብራችሁን ሁኑ ስንል በታላቅ አክብሮት ነው። እንግዲህ በዓል ነውና ትንሽ ስለ በዓል ብለን ማለፍ ይገባልና ወደዚህ ዞር ልበልና ወደ እነ ብርቱካን እና መሰሉ እናትና ልጆች እንዴት ነው በዓል ለእናንተ? በተለይ ገና ላይ ባለሙያ ነሽ ልጅሽ፣ እንዴት ነው ብርቱካን? ባለሙያ ናት። በእውነት በእውነት ፈትነሽ አታውቂያለሽ? በጣም ምን ትችላለች? ሁሉን ነገር ዶሮ ትችላለች። በቃ የጠየቋትን በሙሉ ትሰራለች። እንዴት ነው የእናትሽ? ልክ ነው ነው እናት መቼም ልጅሽ ልጇ ስለሆንሽ እያሞገሰች ነው ወይስ እንዴት ነው? እንዴት ነው አይደለም። ጎበዝ ነሽ? በጣም ጎበዝ ናት። መስፈን ብቻ አይደለም ማለት ነው። በጣም ጎበዝ ናት። አዎ። አይ ጥሩ ነው። መሳይ እንዴት ነው አንተ? እስከ በዓል ያለው ትስስሩና እርስ በርስ በበዓልም እሱን ተንተርሶ ደግሞ በመደበኛ ህይወታችን ውስጥም ያለው መደጋገፍ ነው። እኔ ትዝ የሚለኝ በልጅነቴ ሳከብር ትልቅ ሆኜ ከትምህርት ቤት ከወጣሁ በኋላ እና ስራ ከጀመርኩ በኋላ ያው በአጋጣሚ አብዛኛውን የሰራሁት የሚዲያ ስራ ስለነበረ በአብዛኛው የበዓል ጊዜ ስራ ላይ የመሆንበት ጊዜ ሰፊ ነበረ። በተለይ በሬዲዮ እና በቴሌቪዥን የበዓል ልዩ ፕሮግራሞች ላይ የቀጥታ ስርጭቶች ያሉ እንደሆነ እዛ ላይ እንሆናለን። ስለዚህ የበዓል ዕለት ብዙ ጊዜ ስቱዲዮ ሆነን ከአድማጮች ከተመልካቾች ጋር እናሳልፋለን። እኔ እውነቱን ለመናገር ዋዜማው የበለጠ እንትን ይለኛል፣ ይስበኛል። ወደ ወይዘሮ ስንዱ ልለፍና እንግዲህ ቀድሞው የኢፌዴሪ ፕሬዚደንት ግርማ ወልደ ጊዮርጊስ ጋር ቤተሰባዊ ግንኙነት አላችሁ። እስኪ ዛሬ እሳቸውንም በዚህ አጋጣሚ እናስታውሳቸው እና ምን አይነት ቤተሰባዊ ግንኙነት አላችሁ? በተለይም ደግሞ ይሄ የእናቶችን የማክበር እናቶችን የማወደስ አይነት ነገሩ ላይ ብርታት ይሰጡኝ ነበረ የሚል ነገር በአንድ ወቅት በምናወራበት ጊዜ ተነጋግረናል እና እስቲ እሳቸውንም ዛሬ እናስታውሳቸው፣ ሀሳቡንም እናንሰው። ዛሬ በመሰረቱ በዓል ሲሆን ጋሼ በጣም ደስ ይለዋል። በጣም መዝናናት ይወዳል። በዓል ማክበር ይወዳል። ቤት ውስጥ ሰዎች ተሰባስቦ ሲጋበዙ ደስ ይለዋል እና ብዙ ጊዜ እንደዛ ይደረጋል። በዓል በደንብ ይከበራል።
ከዛም አልፎ ልደቱም በየአመቱ ይከበር ነበር ሞቅ ባለ ሁኔታ። የሚያስተውሱ ሰዎችም አሉ በብዛት ብዙም የተገናኘናቸው አሉና መዝናናት በጣም ይወዳል። እንዳጋጣሚ እኔም በሱ ወጥቻለሁ መሰለኝ መዝናናት በጣም ወዳለሁ በጣም። እና እሱ ታሞ ወደ መጨረሻዎቹ ቀናት ሲደርስ እንደዚሁ ሄዳለሁኝና ስንጠያየቅ አንድ ቀን ጋሼ እንሂድ አልኩት። የት ደጃችሁዬ ምን አረጋለን አለኝ። እንሂድና ኤው ሰፈሩን በቃ አሁን እንዴት እንደሆነ ለውጡን ትዝታዎችን ይዘህና አልኩት። እና ታዲያ ከነ ዊልቼሬ ትጭኝኛለኝ እና በጣም ያሳዝናል ምለው ሰው እንዳለ አለመቆየቱ ያሳዝናል። ግን የድሮ እናቶች አባቶች ብዙ ሰጥተው ነው ያለፉት። ዋጋቸው ከባድ ከባድ የሆኑ ስጦታዎች አሉ በእውነት። ይሄ ባህል ማክበር ሲባል ቀላል አይደለም። ሰው ለሰው ይገናኛል። ቅድም መሳይ ያለው ነገር ትክክል ነው። አመት በዓል ሲሆን ቤተሰቦች ይሰበሰባሉ፣ ልጆች ይሰበሰባሉ፣ አብሮ ይበላል፣ አብሮ ይጠጣል። ያ ደግሞ ፍቅርን ይመሰርታል፣ አብሮ መኖርን ያዳብራል፣ ያጠብቀዋል። አሁን እንደተለያየኑ ሳይሆን እርስ በርስ ሳንወድ በግድ እንፈላለጋለን ፍቅራችን ይጠነክር ነበር ማለት ነው። የዝምድናውን ነገር ግን ያሶስቲ ወጀመሪም አላርፍም ወይ ጉዳይ ሆኖ ግሪክ እንትን ነው። እንደውም አሁን በዓልም አይደል እንግዲህ ቤተሰባዊ ጨዋታም ስለሆነ እናንተም ማንኛውንም ነገር ለወይዘሮ ስንዱ ማለት የምትፈልጉት ነገር ካለ እድሉን እንሰጣለን። መሳይም በደስታ ግልጽ ነው። ያው የሚዲያ ሰው መቼም አያሳልፍም። ዝምድናችን ፕሬዚደንት ግርማ የአባቴ ታላቅ ወንድም ነው። በሁለት ዓመት ነበር የሚበልጠው። የእኔ አባት ግራዝማች ጌታቸው ወልደ ጊዮርጊስ ይባል ነበረ እና ታናሽ ወንድም እሱ ነው። የእናት ልጆች ሁለቱ ብቻ ነበሩ። ሌሎች የአባታቸው ልጆችም አሉኝ አጎቶች። እና ዝምድናችን እስከዛ ድረስ ነውና እኔ በጣም ነው የምንቀራረበው። በጣም ብዙ ጊዜ ስናገር ስሜን ስንዱ ጌታቸው ወልደ ጊዮርጊስ ስላለሁ እሱም ሲደውልልኝ ሀሎ ማልበል ሲል ወይም እኔ ደውዬ ስንዱ ጌታቸው ወልደ ጊዮርጊስ ነኝ ስለው ወልደ ጊዮርጊስ ስቲ እንዴት ደስ እንደሚለኝ ታውቂያለሽ ይላል። ሁሌ ልበል ጋሼ ስለው አዎ ይላል። እኔም እውነትም እሱን ለማስደሰት ለመደብኝ እና አሁን የትም ሲሄድ እንደሱ ካላል ቅር ይለኛል። እና ጥሩ ጥሩ አመለካከት ነበረው። ይህንን የእናቶችን የመሸለም የማመስገን ፕሮግራም ስጀምር አማከርኩት። ጋሺ እንደዚህ እንደዚህ ያስብ ያለውኝ እናቶቻችን ብዙ ጀብዱ ፈጽመው አገራቸውን ከጠላት ጠብቀው ለእኛ አርአያ ሆነው ዛሬ ቆመን ኮርተ እንድንሄድባት ያደረጉ ብዙ እናቶች ስላሉ እነሱን ማመስገን ፈልጋለሁ ብዬ ፕሮፖዛሉን አሳየሁት። በጣም ደስ ያለው በጣም እንዴት አሰብሽው አለኝ። እንዴት አላስብም፣ እኔ ከእናንተ አይደል የመጣሁት አልኩት። ከእነሱ አይደል የተገኘሁት እኔ እዚህ ዛሬ ለመኖሬ እነሱ እንትን እርሾ ናቸው፣ መሰረቴ ናቸው። ስለዚህ እኛ እርስ በርስ ስንመሰጋገን ደግሞ ፍቅር ይዳብራል እና ይሄን አስቤ ነው ስለው በጣም ደስ አለው። በሀሳብ ይረዳኝ ነበር።